ሰላም የኢትዮጵያ ኮምፒውተር ሳይንስ ክለብ ባልደረቦች፣ እንግዲህ የአማርኛ ሬስትፉል ኤፒአይ ለአንድሮይድ አፕሊኬሽን ቱቶሪያላችንን በመቀጠል ዛሬ የምናየው እንዴት አርገን ሙሉ ለሙሉ የምንፈልጋቸውን ኮንተንቶች ከዌብሳይቱ ላይ እንዴት እንደምንሰበስብና እንዴት ይህንን ክላስ ውስጥ ኦርጋናይዝ እንደምናደርግ እናያለን። እንግዲህ መጀመሪያ ዲዛይን ያደረግነው ምንድነው ስክራፐር ክላስ ነው። ስክራፐር ክላስ እንግዲህ ዌብሳይት ላይ ሄዶ የምንፈልገውን ኮንተንት ከዌብሳይቱ ላይ ሰብስቦ አዘን ሬይ ይሰጠናል ማለት ነው። እና ጀነራል ፋንክሽን ነው ዲዛይን ያደረግነው እና ይህንን ስሙን ቀይረን ከኢንዴክስ ፒኤችፒ ወደ ስክራፐር እንበለው .php። ይህንን ካደረግን በኋላ ከዚህ ቀጥለን ደግሞ አዲስ ፋይል ይህን ደግሞ ኢንዴክስ .php እንበለው ክሬት እናደርጋለን። ከዛ እንግዲህ እኔ የምፈልገው አሁን ከዌብሳይቱ ላይ ኢሜጅ የዌብሳይቱን ታይትል የዌብሳይቱን ሙሉ ሊንክ መሰብሰብ ነው የምፈልገው እና ለተጠቃሚው ማቅረብ ነው ይሄን የምፈልገው። እኛውም ተጠቃሚ ማለት የአንድሮይድ አፕሊኬሽን ነው። እንግዲህ ይህን ለማድረግ መጀመሪያ እንዳልነው እዚህ ጋር ኢንዴክስ .php ክላስ ክሬት አድርገናል። ከዛ ሌላ ክላስ እዚህ ውስጥ ክሬት እናደርጋለን። ይህንን ክላስ PHP ታግ ውስጥ እንክተተው መጀመሪያ እና ስክራፐር ክላሳችንን እናስተካክለው። ይህንን አንፈልገው ቴስት አድርገን ጨርሰናል። ክላስ እንልና ስክራፕ የመጀመሪያው ዌብሳይት ስክራፕ የምናደርገው ሴይ የቪኦኤ ዌብሳይት ነው። ስክራፕ ቪኦኤ የሚል ክላስ ክሬት እናርግ እና የዌብሳይቱን ስም እንፈልጋለን። ሙሉ ዩአርኤሉን ኮንስታንት ይሁን ቪኦኤ እንበለው። ከዛ ኢኳል እዚህ እንጣና ኮፒ አድርገን ስትሪንግ ውስጥ ፔስት እናርገው። ከዛ በኋላ አራት ፊልዶች ያስፈልጉናል። የመጀመሪያው አሬይ ነው ፕራይቬት። የሚቀጥለው ደግሞ የኤችረፍ ሊንክ የሚይዝ አሬይ ይሆናል። ይህም አሬይ ነው። ይሄኛው ሁሉንም የሚይዘው አሬይ ነው። ኤችረፉንም href private title private image array ያስፈልገናል። ሁሉንም እዚህ ውስጥ ስቶር እናደርጋቸዋለን። እዚህኛው array ውስጥ ሶስቱንም። ከዛ ፋንክሽን ያስፈልጋል ፐብሊክ የዌብሳይቱን ዩአርኤል ሪተርን የሚያደርግ ጌተር ፋንክሽን ነው። get ሪተርን የሚያደርገው ያው ሰልፍ ቪኦኤ ኮንስታንቱን ነው። ከዛ ከዚህ ቀጥለን ደግሞ እነዚህ ፊልዶችን ኢኒሻላይዝ እናደርጋለን። ይህንን የምናደርገው በኮንስትራክተር ነው። ፐብሊክ ፋንክሽን ኮንስትራክተር እንግዲህ ኦብጀክት ክሬት ስናደርግ የሚጠራው የመጀመሪያው ፋንክሽን ነው። this array arr እንግዲህ ይህ array አሶሺዬቲቭ array ነው እና ኪ የምሰጠው ዳታ ብዬ ነው። ከዛ ስቶር የሚያደርገው አሬዎች ነው፣ የተለያዩ አሬዎች። ከዛ ደግሞ ከዚህ ቀጥለን this href ይሄም array ነው፣ ራሱን የቻለ array። እንግዲህ የምናየው እዚህ ሁለት arrayዎች አሉን። ይሄኛው ታይትል ነው፣ ይሄኛው ደግሞ ኢሜጅ ነው። እነዚህ ሶስቱንም እዚህ ውስጥ ነው ሴቭ የምናደርጋቸው ከጨረስን በኋላ ከሰበሰብን በኋላ ኢንፎርሜሽናችን ማለት ነው አሬ ውስጥ ስቶር ይደረጋል። ከዛ ይህንን ካረግን በኋላ አሁን የምንፈልገው ምንድነው መጀመሪያ ሊንኩን እንሰብስብ። ሊንኩን እንዴት ነው የምንሰበስበው? ፋንክሽን ያስፈልገናል። ለዚህ ፐብሊክ የሆነ ፋንክሽን፣ ይህ ፋንክሽን ጌት የቪኦኤ ኤች ሬፈረንስ ወይም ሊንኮች እንበለው። ከዛ እንግዲህ ይህ ፋንክሽን መጀመሪያ ምን ይፈልጋል? ይህንን ክላስ ይፈልጋል። ይህን ክላስ ኢንክሉድ ማድረግ አለብን። ይህን ክላስ ኢንክሉድ የምናደርገው እዚህ ጋር ነው። ኢንክሉድ
include scrapper .php ይህንን ካረግን በኋላ እዚህ ጋር መተን ያን ፋንክሽን እንጠራለን። ቪ እንበለው። ከዛ ኑ የክላሱ ስም ስክራፐር ነው። ክላሱ ዩአርኤል ይወስዳል ኮንስትራክተሩ ማለት ነው። ይህም ሰልፍ ቪኦኤ እንበለው። ይህንን ካረግን በኋላ ሰርች የምናደርገውን ታጎች አንድ በአንድ እንስጠው። ሰርች የምናደርገው እንግዲህ ቅድም ያየናቸው ታጎች ናቸው። እኔ እነሱ ታጎች አዘጋጅቻቸዋለሁ እና መጀመሪያ ሰርች ማድረገው ሰርች ፎር ማድረገው ታግ ይህን ይመስላል። ይሄኛው ዲቭ ነው፣ የዲቭ ክላስ ኔም ነው። ከዛ ሌላ ዲቭ፣ የሚቀጥለው ዲቭ፣ ከዛ የሚቀጥል ሚዲያ ብሎክ የሚል ዲቭ ነው። ከዛ ኢሜጅ ነው፣ ኢሜጅ ታግ። ከዛ በኋላ ደግሞ ስፔሲፊክ የሆነውን ታግ የምንፈልገው ምንድን ነው? ኤችረፍን ነው። አትሪቢዩት እንበለው ኤችረፍ። ይህ ቪኦኤ ዌብሳይት ላይ የሚገኝ ታግ ነው። ከዛ በኋላ እዚህ ላይ ስቶር እናደርገው። ሪተርን የሚያደርገው አሬይ ነው። ከዛ ኤን ቪ ፋይንድ ታግ የሚለውን ፋንክሽን ከስክራፐር ክላስ ላይ እንጠራለን። ይሄኛው ማለት ነው። ይህ ፋንክሽን የሚወስደው ሰርች ፎር፣ ከዛ ቀጥሎ ደግሞ ስፔሲፊክ የሆነው ታግ አትሪቢዩት ይወስዳል። ከዛ ሪተርን የሚያደርግልን አሬይ ሊስት ኦፍ አሬይስ ነው፣ አሬይ ኦፍ ሊስት ነው። ሶ ሪተርን ይህን እናደርጋለን። ከዛ ፋንክሽናችን ይህን ይመስላል። ፋንክሽን አናርሳ እዚህ ጋር። ከዛ አሁን ከአንድ በላይ የኢሜጅ ወይም ነው የሊንክ ታግ ሊኖረን ይችላል። ከዚህ ቀጥለን ደግሞ ኢሜጆችን እንፈልግ። ኢሜጁን የምናገኘው ጀስት ይህን ፋንክሽን ኮፒ ፔስት እናድርገውና ስሙን እንቀይረው። እዚህ ኢሜጅ እንበለው። የቀረውን እንዳለን ተው። ይሄኛውን እኔ ፈልጌ አዘጋጅቻለሁ። ስለዚህ ኮፒ አድርጌ ፔስት ላድርገው። እኔ ያዘጋጀሁት ፈልጌ ይሄን ይመስላል። ዲቭ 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 የዲቭ ክላስ ኔም የዲቭ ክላስ ኔም እስከዚህ ድረስ ዲቭ ክላስ ኔም። ይሄኛው ኢሜጅ ታግ ነው። ከዛ ክላስ ኔም ከዛ ኢሜጅ ታግ። ከዛ እዚህ ጋር የምንፈልገው ምንድን ነው? ሶርስ ነው ኤስአርሲ ወይም አክቹዋሊ እዚህ ዌብሳይት ላይ ዳታ ሶርስ ነው የሚለው። ብናይ እዚህ ክሊክ ብናደርገው ኢሜጁ ጋር ዳታ ሶርስ ነው እንደምታዩት፣ ሶርስ አይደለም። ስለዚህ ዳታ ኤስአርሲ እንበለው። ከዛ ለዚህ ፋንክሽን እንሰጠዋለን። ከዛ የሚመልሰው አሬይስ ነው። አሁንም ይህንን ኮፒ እናርግና ፔስት እናርገው። አሁንም የሚሰጠን ምንድን ነው? ታይትል ነው። እንዲሁም ለታይትሉ አዘጋጅቻለሁ የምንፈልጋቸውን ታጎች ዲቭ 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 አሁንም ዲቭ። ከዛ ኢሜጅ ራፕ ውስጥ የሚል ዲቭ አለ። ከዛ ውስጥ የምንፈልገው ምንድን ነው? ታይትል ነው። አሁን ይህን ሴቭ አድርገን እዚህ መተን ብናየው ኢሜጅ ራፕ የሚል ታግ አለ። እዛ ታግ ውስጥ እዚህ ጋር እንደምናየው ታይትል የሚል አትሪቢዩት አለ። ይህ እንደምታየው ታይትል ነው። እሱ ነው የምንፈልገው። ከዛ ለዚህ ፋንክሽን እንሰጠዋለን። ሪተርን የምናደርገው አሬይ ነው። ከዛ ይህንን ካደረግን በኋላ ከዚህ ቀጥለን ደግሞ የዌብሳይቱን ሎጎ እንፈልጋለን። የዌብሳይቱን ሎጎ የምናገኘው ፋንክሽን ፐብሊክ ፋንክሽን ነው። ከዛ ጌት ሎጎ እንበለው። ሎጎ እንግዲህ ኢሜጅ ነው። ሜቢ አሁን ለምሳሌ ኒውሳችን ኢሜጅ ከሌለው ይህን ሎጎ መጠቀም እንችላለን አዛን ኢሜጅ። ስለዚህ ልክ እንደ ሌሎቹ አንድ አይነት ነው፣ ግን ትንሽ ነው ልዩነቱ። መጀመሪያ የዌብሳይቱ ሎጎ ይሄ ነው እንደምናየው። እችን ክሊክ እናርግና እዚህ ጋር እንምጣ። ይህን ሰሌክት እናርገው። ይህንን ነው የምንፈልገው። ስለዚህ ይሄ ሎጎ ኮንቴይነር ይህን ክላሶች አሉት። ይህን አዘጋጅቻለሁ። ኮፒ እናርገውና እዚህ ፔስት እናርገው። የምንፈልገው የኢሜጅ ሶርስ ነው፣ ኤስአርሲ ነው። እስከ እንደምታዩት ሶርስ ነው። ከዛ በኋላ ይህን ፋንክሽን እንጠራለን። ከዛ ሪተርን የምናደርገው ሊስት ነው። አንድ ሊስት ብቻ ነው ያለው፣ አንድ ቫሊዩ ብቻ ነው ያለው። ግን አሬይ ነው ሪተርን የምናደርገው። ከዛ ይህንን በመሰለ መንገድ ለዚህ ክላስ ስፔሲፊክ የሆነ ክላስ አዘጋጅተናል። ለቪኦኤ ዌብሳይት ማለት ከዌብሳይቱ ላይ ሄድና የዌብሳይቱን
ታይትል የኒውሱን ታይትል የኒውሱን ኢሜጅ እና የኒውሱን ሊንክ ይሰጠናል።